የሀሳብ ክምችት በየጊዜው የዘመነ የተሻሻለ ተቋማዊ የሆነ እና ያደገ ይሄዳል። ሁሉን ነገር ፕሮግራም ማቀፍ አይችልም። አንኳር አንኳር ጉዳዮች ካነሳ በኋላ ሌሎቹ በስትራቴጂዎች፣ በፖሊሲዎች፣ በእቅዶች የሚተገበሩ ይሆናል። ይሄ ፕሮግራም የሚሰራው እስከሚቀጥለው ጉባኤ ነው። እዚህ ላይ ያለውን 70-80% ወንድሜ እንዳነሳው ጨክነን ብናሳካ በጣም ትልቅ አቺቭመንት ነው። ከፕሮግራም አንጻር ጥንቃቄ የሚያስፈልገው ኮር ኢሹ የብልጽግናን የሚያታግል አታጋይ ኢሹ የሚዘነጋ እንዳይኖር። እንደዚህ አይነት ሐሳብ ከመጣ በኋላ ግን በቅድ በስትራቴጂ በፖሊሲ የሚመለሰውን በደረጃው ማየት ጠቃሚ ይሆናል። የመጀመሪያው ጥያቄ አርብቶ አደርን በሚመለከት ፕሮግራማችን በደንብ ነው ያስቀመጠው። 3 ሜሴጅ ነው ያለው ፓራግራፉ። አንደኛ የአርብቶ አደሩና ካፒታል አርብቶ አደሩን የተፈጥሮ ጸጋዎች መሰረት ያደረገ መሆን አለበት። አቀማመጡን ኢኮሲስተሙን ኮንሲደር ማድረግ አለበት። ሁለተኛ የህዝቡን የኑሮ ዘይቤ ታሳቢ ማድረግ አለበት። ሶስተኛ የአርብቶ አደር ልማትና ፍትሃዊ ተጠቃሚነትን የሚያረጋግጥ መሆን አለበት የሚል ሐሳብ አለ። ይሄ በጣም ኮር ሐሳብ ነው። ይሄንን ኮር ሐሳብ በእቅድ ተንትነን አርብቶ አደር ተጠቃሚ እናደርግበት መንገድ ማሰብ ይቻላል፣ ያስፈልጋል፣ ይገባል። እነዚህን ኮር ሐሳቦች እንደ ጎድሎ ማየት ግን ትክክል አይደለም። ምናልባት ከግብርና ጋር ከሚሆን 3-2-1-2 ካልን በኋላ 3-2-1-3 እናርገው ራሱን ችሎ ይቀመጥ ከተባለ ችግር የለብኝም። በሐሳብ ደረጃ ጎድሎ ግን አይደለም። በቂ ሐሳብ ይዟል። ብቻውን ቢቀመጥ ነው የሚሻለው ከተባለ ያው ሐሳቡ አለ። አቀማመጡ ራሱን በራሱ ወደ ውጤት የሚቀይር ከሆነ ችግር የለውም። አቀማመጡ እንቀበላለን ማለት ነው። ብዙ አያጣላንም። ሁለተኛ ማዕድንን በሚመለከት ጸጥታ የተነሳው በጣም ትክክለኛ ሐሳብ ነው። ጸጥታ ከሌለ ማዕድን ችግር ውስጥ ይገባል። የባንክ ስርዓትም በፋይናንሻል ሴክተር በቀደም እንዳየ ነው አብዛኛው የባንክ ቅርንጫፎች መስፋፋት አላማው ይሄ ነው። አሁን ደግሞ ወደ ሞባይል ባንኪንግ እያደገ ስለሆነ የባንክ ስርዓቱ እንደተባለው ማዕድን ሌላም ተፈጥሮ ሀብት ለማውጣት እንጠቀምበታለን። ሶስተኛ በማር ልማት የሚተዳደሩ ሰዎች አንኳር ሐሳብ መሆኑን ተገንዝበን እናስገባው ያስፈልገናል የሚል ሐሳብ ነው ያዘው። በጣም ጥሩ ሐሳብ ነው። ግን በቀደም እንዳነሳሁት ሪጀነሬቲቭ ማለት ማርን ይጨምራል፣ አሳን ይጨምራል፣ የጓሮ አትክልትን ይጨምራል። ማርን ያገለል አይደለም። እዚህ ፍሬንድሺፕ ማታ አራት የበላችሁበት እኮ የነብ ቀፎዎች አሉ፣ አይታችኋል። እዚህ ግቢም አለ እና ሐሳቡ ትክክል ነው። ግን ከአጠቃላይ ከሞደርን አግሪካልቸር እሳቤ ውጭ አይታይም። ሞደርን አግሪካልቸር ማለት መሬትን በጥንቃቄ የሚጠብቅ ውሃን የሚንከባከብ በመሬት ብቻ ሳይሆን ቨርቲካሊም በቨርቲካል ፋርሚንግ ለምሳሌ በሚጣሉ ሃይላንዶች እዚህ ውስጥ አፈር እየሞላ እዚህ ውስጥ ውሃ አድርጎ ሰላጣና ቆስጣ ግድግዳ ላይ አጥር ላይ በማድረግ መብላት ይቻላል። አዲስ አበባ ውስጥ ቦታ የለም ይላሉ። እንደ አዲስ አበባ ቦታ የረከሰበት የለም። ሁሉ አጥር አትክልት መሆን ይችላል። ሁሉ አጥር አትክልቱ ካለ፣ መሶቢላው ካለ፣ ጤናዳሙ ካለ ንብ ደግሞ ለቀፎ ደግሞ አስቀምጠን ለንብም መጠቀም እንችላለን። ዶሮ ካለ የዶሮን ኩስ ለአሳ ምግብ አድርገን በትንሽ የጉድጓድ አሳ ልናረባ እንችላለን። እና ይሄን ሁሉ ያካተተ ሐሳብ ስለሆነ ሐሳቡ ትክክል ነው። ብቻውን ከምናስቀምጠው ግን ሪጀነሬቲቭ ባልነው ሐሳብ ውስጥ እንዲያድግ ብናደርገው ጥሩ ይመስለኛል። እንደዛ ከሆነ ሙሉ ይሆናል ብዬ አስባለሁ። ሁለተኛው ከሕክምና ጋር የሚያያዝ ሐሳቡ እንደተገለጸው ነው። የመጀመሪያው ፓራግራፍ ፓርቲያችን በዋናነት በሽታን በመከላከል ላይ የተመሰረተ የጤና ስርዓት እንዲዘረጋ ያደርጋል። በተጨማሪም አክሞ የማዳን አቅምን በዘላቂነት ለማሳደግ በሰው ኃይል፣
በስርዓትና በቴክኖሎጂ አቅም ግንባታ ላይ ፓርቲያችን ቅድሚያ ይሰጣል ይላል። መከላከል ማከም ሁለቱንም የያዘ ነው። ምናልባት ከቋንቋ አንጻር ውስንነት ካለበት መልሰን እናያለን። ሐሳቡ ግን መከላከል ብቻ አይደለም፣ ማከምንም ተጨማሪ ያደረገ ነው። በሁሉም ጽሁፎቻችን ላይ እንዳስቀመጥነው እዚህም እሱኑ የምናካትት ይሆናል። ሶስተኛው ከህገ መንግስት ጋር የተያያዘው ሐሳብ እንግዲህ አቶ ጸጋ እንደምትገነዘበው እኛ የህግ ሰዎች አይደለንም። እኛ የምንወያየው ፖለቲካል ነው። ፖለቲካል ኢኮኖሚ ህግን በፖለቲካ አይን ነው እንጂ እዚህ ላይ የምንወያየው እንደ ህግ ሙያተኞች እንደ ህግ አውጪ አይደለም። እናየው ህገ ደንብ እንኳን ያዘጋጀነው እኛን ብቻ እንዲያስተዳድረን ነው። እርስ በርሳችን የኛ ህገ ደንብ ዜማን አያስተዳድርም። የኛ ፕሮግራም ደግሞ ፖለቲካሊ ኮንስቲቱሽን እንዴት ያያል፣ ፖለቲካሊ ኢኮኖሚ እንዴት ያያል፣ ፖለቲካሊ ዲፕሎማሲ እንዴት ያያል በሚል ሐሳብ ላይ የተንተራሰ ነው። እዚህ ጋር የተቀመጠው ሐሳብ ቀደም ሲል በስልጠናም በጽሁፍም እንዳያችሁት ብልጽግና ህገ መንግስቱ መቀደድ አለበት ተቀዶ ይጣል የሚሉ ዋልታ ረገጥ ሐሳብ ያላቸውን ኃይሎች አይቀበልም። ብልጽግና ይሄ ህገ መንግስት ቁርአን ነው መጽሐፍ ቅዱስ ነው እንዳይነካ ዞር ብላችሁ እንዳታዩት የሚለውን ዶግማቲክ ሐሳብ አይቀበልም። ብልጽግና ህገ መንግስትም ይሁን የኛ ፕሮግራምም ይሁን የኛ ሐሳብም ይሁን ከጊዜ ጋር ስናድግ ይሻሻላል ብሎ ያስባል። አቋማችን ይሄ ነው። መጥፎ ነው አይረባም ወይም ይጠቅማል ለማለት ሳይሆን እኛ ስናድግ እኛ ስንቀየር ከኛ ጋር የሚቀየር ማንኛውም ነገር ለመቀበል ለመማር ክፍት ነን ማለት ነው። እና እዚህ ጋር ያስቀመጥነው ሐሳብ ፓርቲያችን ህገ መንግስቱ መሻሻል ያለበት ህዝብን ባሳተፈ ፓርቲሲፓቶሪ ማለት ነው፣ ህገ መንግስቱን በተከተለ ህግና ስርዓትን በተከተለ መሆን አለበት ይላል። ፖለቲካል ነው ይሄ፣ ስለ አንቀጽ ምናምን ሳይሆን አንደኛ ምናሻሽለው የህገ መንግስት ፓራግራፍ ፍሬዝ ወርድ አርቲክል ካለ ህዝብ ይወያይበታል። እኛ ተሰብስበን አንወስንም ማለት ነው። ሁለተኛ ደግሞ ህጋዊ መንገድን መከተል አለበት። ለምን? ህገ መንግስት ፓርቲዎች በመጡ ቁጥር የሚያፈርሱት ከሆነ ጥፋት ነው። ለምሳሌ የኢህአደግ መንግስት በ83 ኢትዮጵያን ማስተዳደር ሲጀምር የመጀመሪያ ስራው ህገ መንግስቱን ቀዶ ህገ መንግስት አልባ 4 ዓመት ቆይቶ 87 ነው ህገ መንግስት ያጸደቀው። እኛ ሪፎርም ነው የምንከተለው ስንል ህገ መንግስቱ ችግርም አለበት ቢባል ጥያቄም ቢኖርበት አልቀደንም እናሻሽለዋለን ያለው። ኢህአዴግ ሲመጣ የሀገር መከላከያ ሚኒስቴር እንደ ተቋም እንዳለ በተነው። በሀገር መከላከያ ሚኒስቴር ውስጥ 83 ኢህአዴግ ሊገባ 82 81 የተቀጠሩ ሰዎች አሉ፣ ህጻናት ደርግን የማያውቁ በሶስት ወር ለብለብ ስልጠና ኢህአዴግ መሆን የሚችሉ እነዚህን ሁሉ ደርግ ብሎ አባረረ። እኛ አላደረግንም። መከላከያ እኮ እዛው ነው ያለው። አፍርሶ መገንባት ኢትዮጵያን ጎድቷል፣ አልጠቀመም። የመጣ ሁሉ እያፈረሰ ስለሚሄድ ያን አናደርግ ብለን ሪፎርም ብለናል። ህገ መንግስት በሚመለከት አቶ ጸጋ እንዳነሳው ጥያቄዎች አሉ በየቦታው። ኢትዮጵያውያን መገንዘብ ያለብን ህገ መንግስት የሚያስፈልገን ስርዓት ኢንስቲትዩሽን ገንብተን በጋራ ለመተዳደር የሚያስችል ማዕቀፍ ለመፍጠር ነው። ደመቀን የማይመቸው ነገር ካለ እኔ ተሸክሜው፣ እኔን የማይመቸኝ ካለ አደም ተሸክሞ ነው የምኖረው። ለዚህ የህዝቦችን ፍላጎት መሻት ማድመጥ ያስፈልጋል፣ መመለስ ያስፈልጋል። አሁን ባለው ሁኔታ ሳይሆን በቅንነት በማሳመን ይሄን ለማድረግ ደግሞ ኢንክሉሲቭ ናሽናል ዲያሎግ ውይይት ውስጥ ፓርቲዎች እንደ አንድ አጀንዳ ህገ መንግስት እንደ ማዕቀፍ ወይም በተወሰነ ክፍል ሊያመጡ ይችላሉ። ብልጽግናዎች ክፍት ነን፣ ጠቃሚ ሀሳብ ከመጣ ለመወያየት ችግር የለብንም። ነገር ግን አብን፣ ኢዜማ፣ ብልጽግና ምናምን ህገ መንግስት ላይ አይወስኑም። ህገ መንግስት ላይ የሚወስነው የኢትዮጵያ ህዝብ ነው። እኛ በዛ ውሳኔ እንገዛለን።
ለምንድነው ህገ መንግስት ላይ የኢትዮጵያ ህዝብ እንዲወስን እንፈልገው? ያማራ ህዝብ ከፍተኛው ጥያቄ ህገ መንግስቱ አይረባም ብቻ ሳይሆን አልተሳተፍኩም የሚል ነው። መድገም የለብንም ይሄን። አሳትፈን አወያይተን ኢብሊሽ ቶት የለንም ጠቃሚ ሐሳብ አሳምነን ህዝቡ እንዲወስን እናደርግና በዛ ሁላችንም ልጆቻችንም ይገዛሉ። እና እዚህ ጋር የተቀመጠው ከፖለቲካል ሐሳብ አንጻር ነው። ህዝብ እናሳተፋለን ህግ ተከትለን አሻሽላለን ነው። አሻሽላለን የሚል ሐሳብ የለበትም። ፖለቲካል ብቻ ቢታይ አንቀጹን በሚመለከት ያው ጉዳዩ ሲገባ ሙያተኞች ይያዩ ቢያዩት ጥሩ ነው። እኛ መንግስትም ስለሆን ከዚህ አልፈን ህገ መንግስቱን እንደፈለግ እንደምናረግን ካሰብን ሌላ ወያኔ ማለት ትክክል አይደለም። እኛ ዴሞክራቲክ ሆነን አሳትፈን ሌሎችን ምሉትን አድምጠን ለማሻሻል ዝግጅት ካስቀመጥን በቂ ይመስለኛል። ለዛ ነው እዚህ ጋር የተቀመጠው በዛ መንፈስ እንጂ ዘግ ያሳብ የለበትም። ሌላው ከሀገረ መንግስት ግንባታ ጋር ተያይዞ ከወሎ እንደሚያነሳው አብዛኛው ሁሉም ሐሳቦች በጣም ጠቃሚ ሐሳቦች ናቸው። ነገር ግን እግረ መንገድ ለመጠቀም ስቴት ቢልዲንግ ሀገረ መንግስት ግንባታ ሲባል በርካታ ሰው ሃርድዌሩን ብቻ ነው የሚያየው። ስቴት ቢልዲንግ ሁለት ነገር የያዘ ነው፣ ሃርድዌርና ሶፍትዌር የያዘ ነው። ሃርድዌሩ ኢንስቲትዩሽን የማይናወጡ ተቋማት፣ ህግጋት፣ ህገ መንግስትን ጨምሮ ማንንም መጥቶ እንደፈለገ የማያደርገው ህግጋት፣ ፓርቲዎች የሚገዙበት ህግጋት፣ ብቃት ያላቸው ሰዎች መፍጠርና ብቃት ያላቸውን ሰዎች ፕሮፌሽናሊዝም ወይም ብቃት ያላቸው ሰዎች በትክክለኛ ቦታ እንዲቀመጡ ማድረግ። አራተኛ አሰራር ማበጀት ነው። በብዙ ሀገር ሪቮሉሽን እንደምታውቁት ቻይናን ጨምሮ የቸርማን ማኦን ፊሎሶፊስ ሰው ካነበበ ህክምና መማር አያስፈልገውም። የሳቸውን የመደመር ሐሳብ አንብቦ ዶክተር መሆን ይችላል የሚሉ አብዮቶች ነበሩ ዓለም ላይ። እንደዛ አይነት በግለሰቦች ሐሳቤ ላይ ሚንተራስ አካሄድ ቻይናን ጨምሮ በጣም በርካታዎቹን ስለጎዳ እኛ አንከተልም። እሱ እኛ ምን ከተረ ተቋምን ገነባለን። ህግ ህዝብ አሳትፈን የሚጸና የሚቆም የሚዘልቅ ህግ እናበጃለን። ብቃት ያላቸው ሰዎች ቴክኖክራቶች እንዲፈጠሩ እናረጋለን። ፕሮፌሽናሊዝም ኢትዮጵያ ውስጥ እንዲከበር እናረጋለን። ይሄ ሃርድዌሩ ነው። ሶፍትዌሩ ግን ሶሻል ካፒታል ነው፣ ድልብ ሀብት ነው። ድልብ ሀብት እዚህ ያለው እዛ ያለው ሳይሆን በየቦታው ያለው። ለምሳሌ እድርን በደንብ የሚያቅሰው መደመር ግራ ይገባው። መደመር ማለት እድር ማለት ነው። እኔ ቤት ሞቷል አንተም ጋር ስለሚሞት በጋራ እኔ እንቅበር ያንተንም በጋራ እንቅበር ማለት ነው። እድር አሜሪካ የለም። እቁብን የሚያቅሰው መደመር እሱ ነው። ባንክ ባይኖር ኮኦፕሬቲቭ ባይኖር ብር ይመርት እምነት አለ ማለት ነው። በየወሩ በየሳምንቱ እያዋጣን የአንዱን ቤት እየፈታን እንሂድ ማለት ነው። ድልብ ሀብቶች ኢትዮጵያ ውስጥ እነዚህ ናቸው። ዛሬ ጠዋት ሻይ እረፍት ብፁዕ አባታችንን አስክሬን ለመሸኘት አቤት አደባባይ ሄደን ነበረ እና ይሄን ነው እንደምታውቁት አንድ ክርስቲያን መሳይ እስላምና ሁለት እስላሞች ነን። አጋጣሚ ሆኖ ኦርቶዶክሶች አልነበርንበትም። ኦርቶዶክሶች ሰው እንኳን ሲሞት እንዴት በክብር መሸኘት እንደሚችሉ ነግራችሁ አልችልም። ያስቀናል ስርዓቱ። ያንድ ቀን አይደለም የነበረ ካፒታል ነው። በስርዓት በዜማ በቅኔ በጣም ደስ በሚል መንገድ አባታቸውን ሸኛሉ። ይሄ ሶሻል ካፒታል ነው። ሰውን ስትሾመው ጳጳስ ስታደርገው ወይም ቄስ ስታደርገው ብቻ ስርዓት ኖሮ አገልግሎ ደግሞ ሲሞት ስትሸኘው ስርዓት ባይኖር እኛ እንኳን ሰው ሲሞትብን እንደ መንግስት አይታችሁ ኮን ፕሮቶኮል የለንም እኮ። ዛሬ ያየነው ትልቅ ትምህርት ነው። እነዚህ ሶሻል ካፒታሎች በእምነት አይን ሳይሆን በመማር አይን ማየት ነው። እኔ እንትነኝ ሳይሆን ይሄ ነገር ጠቃሚ ነገር ነው። ሰውየው ትናንትና አርፈው ዛሬ ቅኔ ተዘርፎ
በዜማ ተደርጎ ሰው ሳይዛባ በዚያ መንገድ በስርዓት ሽንግት ማድረግ ማለት ቀላል ነገር አይደለም። ቀላል ነገር አይደለም። እነዚህ ነገሮች አፕሪሼት ያደረግን መማር ያስፈልጋል። ሶፍትዌሩ ይሄን ጨምራል ማለት ነው። እምነት ማክበር፣ ባህል ማክበር፣ ትናንት እንዳነሳሁት ካልቸር ሙዚክ ያናናርዜ እኛ ወለየዎች ብሏል ወንድሜ ወደ በዛ ለመሰጠኛ ሀረርጌዎች ይላሉ። ብዙ ነው እንደሚመጻደቀው ግን በየቦታው አቃፊ የሆነ ሐሳብ አለ። እኛ ጅማዎችም በዚህ ስለማንጣማ ማለት ነው። እነዚህን ሶፍትዌሮች በደንብ መጠቀም ያስፈልጋል። የኔሽን ቢልዲንግ ቶትስ በሶፍትዌር ውስጥ ስቴት ቢልዲንግ ውስጥ አሉ። ሰው በሩጫ ስለሆነ ወረቀት የሚያገላብጠው ነው ችግሩ እንጂ የዛሬ አመት ሁለት አመት በጻፍናቸው ጽሁፎች ላይ አስቀምጠናል ይሄን ነገር። በደንብ ፈትሹ። ሶፍትዌሩና ሃርድዌሩ አብሮ ከቆመ ኢትዮጵያ ትጸናለች። ይሄ ደግሞ አስፈላጊ ነው። ሶሻል ካፒታል አንደርማይን የሚያደርግ የኢትዮጵያን አስደናቂ ብቃቶች አንደርማይን የሚያደርግ እንኳን ፖለቲካል ፓርቲ ግለሰብም አይልቅም። ብዙ ርቋይ ሰሞኑን አንድ አገር መሪ አሉ ተባለ አልሰማውም ሲሉሳቸው እነዚህ ሀያላን ፕሪቴክስት ያስቀምጡ በፈለጉት መንገድ ብዙ ሀገር እንደፈለጉ አርገዋል አፍርሰዋል። አንዲት ደሃ በመስራቅ አፍሪካ የምትገኝ ሀገር ግን አልቻሉም ሞክረው ለያፈርሷት የታክሲ ሹፌሮች ማህበር ሰብስበው መንግስት ብለው አቃታቸው። ያቃታቸው እቺ ሀገር ጥንታዊ ናት፣ ታሪክ አላት፣ ክብር አላት፣ ነጻነት አላት። እንደነዚህ አይነት አገሮች ለዓለም ያስፈልጋሉ ብሎ አንዱ ሀያል ተናገረ ተባለ። ሌላ ጊዜ ኢትዮጵያን በዚህ ደረጃ ሪኮግናይዝ ማድረግ ያስቸግራል። ሶሻል ካፒታል ነው። ነጻነት ሲባል አድዋ የአድዋ በዓል አሁን ያጣላልኛል። የአድዋ በዓል ያስጨፍራል እንጂ በአድዋ ያልተሳተፈ ሰው የለም። ምንድነው ሽሚያው? አሁን በጋራ ሆነን ማናከብረው ምን ጠጻብ የሚያመጣው ነገር? አንደኛ ታሪክ መማሪያ እንጂ የሚኒልክን የባልቻን ገድል እየዘከርክ ገድል ሳትሰራ ታሪክ ሳትሰራ ከምታልፍ ከዛ ተምረህ የራስን ታሪክ ሰርተህ መቀጠል ነው። አሁን አድዋ ላይ ጸብ ምናምን ከኛ ኋላ ቀረሳው ይመጣ እንጂ አድዋ ወደፊት ማሰብ ያለብን በየከተማው በየክልሉ የብሔር ብሔረሰቦች ዘፈን እያዘፈን እኛ ኢትዮጵያውያን ነጻ ነን የሚለውን በጋራ ምናመቆም እናደምቆ እንጂ ምንጣላበት አይደለም። በነገራችን ላይ ያው እኛ ነን ምንጣላው እንጂ እነሱ እኮ አብሮ ነው የሞቱት። እነሱ አብሮ ነው ሄዱ የሞቱት። ሮሞም አማራውም ወላይታውም ምናምን ሁሉም አብሮ ሄዱ ነው የሞተው። ይሄን ደግሞ በእኛ እድሜ አይተናል። ባድመ ላይ ያልሞተ እኮ ወላይታ ጋሞ ጎፋ ምናምን የለም። ምንም እንኳን የባድመ ውጊያ ሲነሳ ጥቂት ጀነራሎች ታሪኩን ቢወስዱትም ብዙ ወላይታዎች ግን ሞተውበታል። የኢትዮጵያ ታሪክ እንደዚህ ነው። እና ዝም ብለን ታሪኩን ሳናቅ ከምንባላ ሶሻል ካፒታሉን ድልብ ሀብቱን አውጥተን አንድ ለመሆን ለመተሳሰር እንጠቀምበት የሚለው ሐሳብ በጣም ጠቃሚ ነው። በእምነትም በባህልም ቢጎለብት ግን ሀገረ መንግስት ግንባታው ይይዘዋል። ዝርዝሩ በሶፍትዌር ውስጥ ያለ ነው። የኢትዮጵያ ፍቱን መድኃኒት መከላከያ ነው። እንዳትሸወዱ። ፍቱን መድኃኒቱ ደግሞ የአንድ ብሔር ከሆነ ዋጋ የለውም። ልክ እዚህ ሴንትራል ኮሚቴ እኩል እንዳል ነው እዛም እኩል ገብተን በጋራ እንገንባው ለልጆቻችን ስንል። የተከበረው የዚህ ጉባኤ ተሳታፊ ማወቅ ያለበት ጠንካራ መከላከያ እየገነባን ነው። በሁሉም አቅሙ ጠንካራ ይሆነ ውጊያ ተዋክቶ የሚያሸንፍ ብቻ ሳይሆን ውጊያ የሚያስቀር ጊዜ ይፈልጋል። በጊዜ እናውጣለን። ልዩ ኃይሉም እንደዚሁ በዲሲፕሊን ጥሩ ፖሊስ ጥሩ ሚሊሻ እንዲሆን ይሰራል።
ይሄን አጥንተን መልሳለን። አሁን ያለው ነገር አንድ ሰው በአንድ ኩሬ አካባቢ ነው ቤቱ መኖሪያ ቤቱ አንድ አርሶ አደር ማታ ማታ ከዛ ኩሬ ውስጥ እንቁራሪት መከራውን ተበላዋለች ይጮህች በጣም ይጮህበታል አይተኛም ድምጿ ብዙ ነው ሲነጋ ብዙ የለም ለሊት ሲተኛ ደግሞ ጮህታቸው መከራ ነው እና ወደ ከተማ ወጣ ብሎ ለአንድ ሆቴል በየቀኑ 500 እንቁራሪት አቀርብልሃለሁ ትገዛኛለህ ወይ ይለዋል ከተሜውም ደስ አለው እንደዚህ ስለማይገኝ ካለህም አምጣ ገዛለሁ ይለዋል እሺ ብሎ ፎክሮዋ ያኛው ግለሰብ ወደ ሰፈሩ ሄዶ ቀኑን ሙሉ ሲያስስ ሁለት እንቁራሪት ብቻ ነበር ፈልጓጣ ወደ ሰውየው ጋር ሄዶ ሁለት ዴሊቨር ሲያደርግ እንዴ 500 ብለኸኝ የለም ወይ ይለዋል ማታ ማታ ሲጮህ እኮ እሺ ይመስላል ወል ማታ ማታ ሲጮህ እሺ ይመስላል እንጂ ቀን የለም ማለትና ጮህቱን በጣም በልክ ማድረግ አስፈልጊ የወጣቶች 70% ስራ አጥነት ስራ ማስያዝ 100% ትክክል ነው 100% ወጣቶች ላይ ስራ ካልሰራን አጠቃላይ ፕሮግራሙ አይሳካም ወጣት ስራ አጥቶ ነው በአበል የሚሳደበው አበል እየተከፈለው የሚሳደበው በእኛ ስተት ነው ስራ ብናስይዘው ስራ ቢኖረው ለሰዎች ቅጥረኛ አይሆንም ይሄን አስበን እንስራ የተባለው በጣም ጠቃሚ ሐሳብ ነው አንዳንዱን ነገር ደግሞ በጊዜ ቀስ ይያል እንደምን ፈታስቡት ኦቨርናይት አስቸጋሪ ስለሚሆን እና ወንድሜ ከሁሉ ያነሳው በተለይ ሶሻል ካፒታል በዛው ውስጥ እንደሚገባ አስብ ልዩ ኃይልን በሚመለከት ወደፊት በጥናት መልክ ያበጀንለት እንደምን ሄድ ታሳቢ ይደረግ ወጣቶች ትክክል ናቸው ከዛ ከሲዳማ ያነሳው ወንድሜ ስልጣና በሚመለከት ትክክል ነው ስልጣና ያስፈልጋል ኖሌጅ ሼሪንግ ያስፈልጋል ሐሳብ ሼር ማድረግ ያስፈልጋል እየተቀራረብን ሞር እየተግባባን እንድንሄድ እና ስልጣና ይደረጋል ወደፊት እየታየ በተለያየ ደረጃ እያደረግን እንዳልከው የሚያቀራረብ ነገር እንሰራለን ጠቃሚ አስፈልጋጊም ስለሆነ ለብልጽግና በነገራችን ላይ አብዛኛው ብልጽግና ጤነኛ ነው አይምሰላችሁ በሐሜት ነው የምንፈራራው እንጂ ይሄው እኮ ነው ሐሳቡ ምንም የከፋ ነገር የለውም ብንቀራረብ አብረን መስልጥን ብንወያይ በጣም ከዚህ በላይ አንድ እንሆናለን አቮይድ ማድረግ ያለብን ነገር ይሄ ክልል ስልጣና ነው ስልጣና ስናደርግ በተቻለ መጠን እንደዚህ በጋራ እናርገው እና እንተዋወቅ ስም እየተጠራራን ምክንያቱም ስንገናኝ ስንቀራረብ ሞር ምንዋደድ ሞር ጓደኛሞች ስለምን ሆን አብዛኛው ችግር ይፈታል ብዙ ሰው መጥፎ ስለሆነ ሳይሆን ካለ መገናኘት የሚያጣ ችግር ነው አብዛኛው ነገርና በዚህ አግባብ ማረም ያስፈልጋል ሆስፒታል ከቱሪዝም አንጻር ቢሰሩ የተባለው ያው ሁለት ሶስት ሆስፒታሎች አዲስ አበባ ላይ ተጀምሯል ቴሪሸሪ የሚባለው በ5 ስታር በሚባል ደረጃ እስቲ እነሱን እናሳካና ከዛን ቀጥላል ሐሳቡ ግን ትክክል ነው ሆስፒታል ያስፈልጋል ለቱሪዝሙም ያስፈልጋል ኢትዮጵያም ይገባታል ትልቅ ሀገር ስለሆነች ኢንቨስተርስ ያመጣን ጥሩ ሆስፒታል ብንሰራ ይጠቅማናል የተጀመረ ነገር አለ እዚህ ከተማ ውስጥ እሱን ያሳደግን ሞር ሰላም ደሞ ሲመጣ አሁን ለምሳሌ በቀደም ብራስልስ ሁለት ሶስት የአፍሪካ ሀገራት የቫክሲን ምርት ላይን በሀገራችን እንጀምራለን ብለው በጣም ስማቸው ይነሳ ነበር ኢምፖርታንት ነገር ነው ቫክሲን ለኮሮና ብቻ ሳይሆን ለበጣም ለብዙ ጉዳዮች ለወረርሽኝ የሚያግዝ ስለሆነ የጤና ሙያተኞች ደግሞ መከላከልና ማከማት በሉ ወረርሽኝ የሚቋቋም የህክምና ስርዓት በሉ የሚልም ሐሳብ አላቸው ሙያተኞች ለዚህ የቫክሲን ቤልት በጣም አስፈልጊ ነው እኛ እዛ አልተናገርንም ግን ከቻይና መንግስት ጋር ብዙ እየሰራንበት ነው ያለነው በፋርማሲቲካል በቫክሲን ቤልት በሆስፒታል አጠቃላይ በጤና ሴክተር ለውጦች እንደሚኖር ይተበቃል
ይተበቃል ሰላማችን ካለ ብዙ ፍላጎት ያላቸው ኃይሎች አሉ ይያመጣን እንተቀምባቸዋል ኢትዮጵያ ውስጥ ኢንቨስት ለማድረግ በጣም ብዙ ኃይል ፍላጎት አለ እኛንም ፍላጎት የለን ሰውዮ ከመጣ በኋላ ወይ መሬት እንቆልፋለን ወይ ቢሮ አንቀመጥም ወይ ባንካችን ችግር አለው በሆነ በእኛ ቢሮክራሲ ምክንያት ብዙ ምሸሸው እንጂ መምጣት ይፈልጋሉ እሱን ከፈታን ልማት ሊመጣ ይችላል የሚል እምነት አለኝ በጤናውም በትምርቱም በሌላውም ሴክተር የመጨረሻው የኮኦፕሬቲቭ በሚመለከት በከተማም በገጠርም በኤክስፖርት የተነሳው በጣም ጠቃሚ ሐሳብ ነው በጣም ጠቃሚ ሐሳብ ነው ዳይሬክት አምራቹን ኢንካሬጅ ማድረግ ካልቻል ምናስበውን ኤክስፖርት ልናሳካ አንችልም እና ሙሉ በሙሉ ሐሳቡን ብንቀበለውና ብናካትት ጠቃሚ ይመስለኛል ምክንያቱም እንዲህ ያደረጀን ኤክስፖርት እንዲያደርጉና ገንዘብ እንዲያገኙ በዛም ፓምፕ እንዲገዙ በዛም ትራክተር እንዲገዙ ካደረግን በፍጥነት ምርትና ምርታማነት ያድጋል ኮኦፕሬቲቭስ በሊበራል ነው በሶሻል የሚል ክርክር ብዙ እኛል ተከራከርን እንዲያውም ሶሻል ካፒታል ይያልን እኮ ነው እድርቁ ምናምን ይያልን ስለሆነ አለቀቀንም እኮ የኛ ሊበራልነት ኢትዮጵያዊ ሊበራል ነው እንጂ አንቺ ያልሽው አሜሪካው እኛ ጋር ደረሰ አንፈልገውም እሱ ነው እኛ ነው መሰለ የሚደመር የሚተጋገዝ ግን ደግሞ ነፃ የሆነ ነው ምንፈልገውና ሐሳቡ ጠቃሚ ስለሆነ በፕሮግራማችን ቢካተት መጥፎ አይመስለኝም እነዚህን ማሻሻያዎች አርገን ብቻ ግን አይደለም ሰርተን በጣም ብዙ ስላልልቅ ሐሳቦች ስላሉ ካልሰራን አስቸጋሪ ነው ሰርተን በሚቀጥለው ጉባኤ ፕሮግራሙ ዝም ብሎ የተጻፈ ብቻ ሳይሆን የሚተገበር የሚጨበጥ ነው የሚል መልስ ያለው አብዛኛውን አሁን ያለውን ኢሹ የሚመልስ አድርገን ብንሰራበት አይ ቲንክ ለብልጽግና ጥሩ አታጋይ መሳሪያ ይሆናል የሚል እምነት አለኝ ይሄንን ፕሮግራም ወደ መሬት ካደረስን ህዝባችንን ካረካን ለብነት ከቀነስን ካጠፋን አላልኩም ከቀነስን ወደ ህዝቡ ቀረብለን ችግሩን ካየን በርካታ ነገሮች ይፈታሉ በነገራችን ላይ አንዳንድ ብልጽግናን በጨረፍታ የማይወዱ ኃይሎች እየተዘጋጁ ነው የ77ቱ የኢሰፓ ጉባኤና የብልጽግና ጉባኤ ይመሳሰላል የ77ቱ ጉባኤ ትግራይ የተወከለው ፍሳ ደስታ ብቻ ነው በብልጽግና ባውን ደግሞ አብርሃም በላይ ብቻ የተወከለው ያኔም ረሃብ ነበር አሁንም ረሃብ አለ እና ፖለቲካ ብንጫወት ይላሉ ድንገት ከሰማችሁ እንዳታቆርፏቸው ምክንያቱም 25 ሚሊዮን ኩንታል ስንዴ መሰብሰባችን አያቁም እነሱ ረሃቡን ብቻ ነው የሚያቁት በ77 ረሃብ ስንትና ስንት ጻን እንደረገፈና አሁን ሰው እንዳይሞት የተሰራውን አስደማሚ ስራ አያቁም ረሃብ የሌለበት ሀገር የለም ስራት የሌለበት ሀገር የለም ዝናብ ከፍ ዝቅ የማይልበት ሀገር የለም ዲፈረንሱ ረሃብ ሲመጣ ሰው እንዳይሞት ማድረግ ትችላለህ አትችልም ነው ያን ማድረግ ከቻልክ ትልቅ አቺቭመንት ነውና እኛ በዘንድሮ ረሃብ በተቻለ መጠን ሰው እንዳይሞትብን ሰርተናል ከብቶች በሚመለከት የጠፉ አሉ አርብቶ አደሩን ደግፈን ቶሎ ላይፉን መቀየር እንችላለን 77 የራሱ ታሪክ የራሱ ጊዜ ነበረው ይሄኛው ብልጽግና ጉባኤ ግን በብዙ መንገድ የራሱ ማንነት አለው እንከል ኖርበት ይችላል ፐርፌክት ላይሆን ይችላል ግን በፍጹም ወደ ኋላ ይወዳደርም ባይሆን ከሚቀጥለው ጉባኤ ጋር እና ወዳደረዋለንና አንዳንዶች በጥሩ ሐሳብ ቢጫወቱ ጥሩ ነው ተናንሽ ሐሳብ ለመጫወት ጥሩ አይደለም ይሄ እንደተጠበቀ ሆኖ ይሄን ገደም እንዲያልገና አሻሽለን 2 አመት ተኩል 3 አመት በደንብ ሰርተን በሚቀጥለው አመት በላቀ ሐሳብ ብንገናኝ እንብዛም አይጎዳም የምትሉ በጃሳዩ ፕሮግራም እሺ አመሰግናለሁ ፕሮግራሙ አያታግለንም አያስኬድም አንቀበለው የምትሉ በጃሳዩ እሺ ጃላይም ድምጽ አልሰጠም የምትሉ እሺ ጃላይም ፕሮግራማችን በሙሉ ድምጽ ጸድቋል እንግዲህ ያንዳንዱ የብልጽግና ጉባኤተኛ ለራሱ ድምጽ ክብር አለው ብዬ ተስፋ አደርጋለሁ በድምጽ ከወሰን ለማሳካት ደግሞ በጣም መትጋት ይኖርብናል ማለት ነው